Hunky? Hunky pisin? Anta idabberam indi enu lu gizi asdegfeyin qoyita awun metta pisin amnam sitil? Ara funqa attawusasfi. Menishi nu qaste koni funqash. Ani maqo funqi kachara buzu qoytwal shi? Ara funqi gwagachu menishi nu. Gwagachuma azu no shi? Wayne qaste. Ara befarasanyo. چوچو شهره دیگه نبسو بشه هنچو که اگه هنتا دیفتا این سر لهم دونامات سامن مال توشی ما سر لما فکرشو هنچو اتواش اتا فکرنی اندیت مالت مکنیتم دومی میا فکرسون دا زیادر گمشی انتی دامو من ادرگو بانته بیت آن دیویس آن دیدمی کلا بذ فوتو یلک خبر که ارکی ارسام تدرگی مسلوه لرله یه نن مارگو کسل ما فکرش نم آن دیدمو بازی درگی تی بدلت ایست الله هنوشی ارگت نه ولی تن اندش گندمو یک زیس الف تام سکینی نالش ایم سر مرش تو به نگو کتره بات آمی یست الله هنی آور راست اگری بادرس بات آمیش دست میلی کامن گری زور بالی اشی زور لشالو گنند نه گند تادم اچین فلگال چارشالو کانت گامن مم مورو گودیلا آن دیدمو آن چارش کو سلازی اگه دلت دامیش نیکب. من الف لگم. اگه تیاب کوش هر دلم. یازد کوش. آن تریش کو این دزی ور رد کسانندی. یه فلک شو مالت چالش. آن یه گن یان دان رو مارا گاه نگر فکر این سلام آدم. آره باکه. دامولی تیم یه فکر استن لب باکن دزیم تدرگو. یه لک آم مدر میازش انت تهش ملش نگر مسمت آلبش. بس از عمر سامامشی. سامیالش هم. یه گری دلت دامیش نیکب. که انت گم ندارگی نمتلی. علا فکر من ست برای گباه مندی. آنی ما فکر برو کم بچانوشی. امتیون اگر نت به نور رداش نبر، گناه دلم. فرم دنیا نت. لبرو که هلش سمت فکر سعی نی روی تانو. سر زنچن کتاس سات و سانیش مت بکال دبی. منو میت سات و سانی دیم. بنگاره چلی اسکام ولی من دفتر لکشال نگرپش. اشی، لس ما من دن. کانه گودیا کاردن دم توس دن نت مرتن دمی زگا کالو. هنام منی هم. سر زی ناتی گیرن لاستاوکش فلگال. ناتی لاستاوکش فلگالو. آو. کانه گودیا کارد کوسه داشو ولی به میمت ات کاته کناتو چابرنی دال. کویت؟ مدی دری نه کاتولر کوب بته اگر بازاری دمون ناتی اینی وچ اگر جند تا کم لارکش هو است و از اول تام سگنیست فرق کرده که هان تلاش کن تینی یانه آو اندی آو نم باتام تینی یانه اونه گم با فتصومات مسلی یه لکو سانیشم بتن اگرین دستی لینه ایده لام نات کا زد رسلی انت راسو بالای دستی لینه سمال کارلو اسون انت نگرینی میشی هانی چو لتوش بالا مچاله بات آمدم مازن و دردشم تلاشم بزنی و رفت ابرشینو متیجو هلو دانی هلو بوس دینه یه نه کاتون لیتی یه تمیل است که ترو بال لفوت هگن این تنه اوران بذب و تعلق اینجی فلگالو من نورونه گرال تا از زاج لین کبرون نتو هانا ملشیم بال مسماتش مارگ مار فلگون نگر ندارگی یاس گدرشینو آنچی گناه دبیرش مندی منم من دالت فتاره خودم نگاری نیالی تشندش توی سلام من دنام متاورت سلام کارو کم پروگرام نه مندی بکا کار داشتن کابل الان کازام بالو در یه بیتاش چنی داله اسوما ایونو اندیت مکنی آتوم کانگوریا کار داشتن کابل کاو تیارگم بالای سلام دب باکن این تو اینی مودیاری فایدلی یه میبال ساینس یلم انان تا کاو بودت با ایونو نه ابرد چونال اسوما موریلوم یه بون ناکلاس دم کات یه جامو کابیتین تانم مان کاو توم آره تکه یان آنچی ما ایدم کرد. ولی من اتر دنیم. آن رداش. آن رداش. از کیا سویی چوچا؟ گناه ولت تور ملو کرفتن. دل باچم با گناه یه تانچلم. سلازی کاو ترگم ملله ایتادم. از گوچن دونا چوگن تا کلا چوای دل. کانچی بام بسیم. لمان اینجام لودو میجام و ولادو کاو ترگن دم ملله یه زورات نگار آتش. استی. استی. یاران. استی. دونا چو از گوچن.
ويني قدي يا ريديونا قويش من دنو ملو بيزي بنات زارين قوار رقابلش عن نقري بيزا ترقاقي ترقاقي سي جمار قوي من دنو دزي ميادرقش هي انكافي هنا لج قوي من بادرقن رابد دلوكش بدالي كرتام تادرقي لين انت انكف كاتا قبي زور بللي اشي لالو قم جمران نقرش بي من مشي ملي نقري نورو باباش انكف ناشي او قال منو من ما رقم ايت مالش انكف موني ارا اني ندش لو مال تفلقي ادلم شجر يلوم متينيو اش اهو من التنقرين يفلك اش قالشين ابرم من يدسلني قالشلم لمن مكنياتهم هيلان كايتشن تغودالك يا عندي هون دمو ني فصم الفلق اتسبي اش كصدقال قول من ميرابا نغير الله هنا نو ابرش قاليلكم لا متل بيانس تمرت لي زقوا لقاني قر انا ولتاچنم بندزاين سميت اندن لاي سلال فلكونو لا وراش فلكوت عندي درك كونهش ليش غا سلام اورد قال اورد كلا انت من يتقمال عربي زي انت درك ادلش عربك انا مندني اسن ايدن بنغير شاشال اش جن اقول مولا فطالو دجاجالالو بتلا ناتهن نو شي ملله اش اسمامال طرو ديف من الله بتردني اسكي بني قامو استون انكون عندي غزي اسبو يغبانيال بركي كن دغما هولاي اونت غليادن الفلغم بلوالج ديف غليادي لاكلينن فويس كو بتسمع متلين نغر اتمناتم نب ليون يخلال كن دغمو اسكازاري ملاك يچاله لمناون ملاك اسفلغم ميلونم ماسب تغبي نو اسكي نغرني اون لي ملاكو لمن اسفلغ مكنياتم الفلغم سلالجو كذا لي لي لنغر يفطره ليارارقاچو سلاموكره اشي ዳንኤል አከለተ ቀለበ ፎቶዎችስ ምንድነው? እሱም ቢሆን አንተ ለማናደር የተፈጠረ ሴታፕ ነው። እኔ ግን ምንም ሴታፕ አይመስለኝም። አሁን ባለበት ስሜት እንደዛ ማሰብ ተከክል ሊሆን ይችላል። ግን ደግሞ እነት ነው ማለት አይደለም። ይሄ ሁሉ ነገር የተፈጠረ ግን ማናት መተለይ ነገር ፈጽሞ ሊዋጥልኝ አልቻለ። ግድ የለም ብሩኪ። አንዴ መጨረሻ አድል ስጣትና ያና ነውነት ለማየት ሞክር። ቆይ ዴቭ አንተ ግን እንዴት ይሄን ያክል እርግጠኛ ልትሆንባቻልክ? ምክንያቱም ሃኒቾ ላይ ያየሁት የራስ መተማመን እስከዛሬ ካየሁት የበለጠ ስለሆነ እኔ ግን ግራ ገብቶኛል ግራ ይገባ ስለጨነቀ ነው በእናት እሺ በለኝና አንተ ድልስላት ዲባራል ጎባል ባይሆን ከዚህ ንት አሁን ምትለኝ ነገር በለኝና ካጠገበ ብትይልኝ ደስ ይለኛል አይገርም ቢዚ እየተንቋቋርን እኮ አመቱ ለልቁ ለቀን ይቀር እንግዲህ ምን ታደርጋለህ አሁን ግን ላለፉት ጊዜ እንዳል ይቅርታ ማለት ፈልጋለሁ አንተ ደግሞ ምን አጥፍተህ ነው ይቅርታ የምትለው ምክንያቱም ያለ ፍቃድ ስሜሽ እንደዚህ ጥል ውስጥ እንድንገባ አድርኩት እኔ ነው ምን እንደሚያሳዝነኝ ታውቃለህ አይደል ምንድን ነው በእኔ እናንተ ለህ ምክንያት ሄለን እንደዚህ መስዋዕት መሆኗ በጣም ያሳዝነኛል አታስቢ አሁን በዚህ ሁለት ወር ጊዜ ረፍት ውስጥ በደንብ ትረሳኛለች ወይ መርሳት እንደውም የባሰ ነው የሚብስባት እንዴት ምክንያቱም ያፈቀሩትን ሰው መርሳት ቀላል አይደለም አው ከብደት ምን አልባት አንተ የስሜት የማይገባ ከዚህ በፊት አፍቅራ ስለማታውቂ ሆነል ቢዚ በእናትሽ ከይ ከዚህ በላይ እንዲሰማኝ አታድርጊ ቆይ ሄለን ለምን እንደህቴ እንደማያታውቃለ አላውቅም አባቴ በሞተ ጊዜ ማንንም ሰው ከጎን ያልነበረ ሰው ብቻ እንጂ ብዙ ነገሮችን ተቋቁማ ሁሉንም ነገር እንችላ ከጎን የነበረችው ጓደኞቻችሁ ጠንካራ እንደሆነ አውቃለሁ ግን ደሞ እንደዚህ ሆነ ልጅ ፈጽሞ ሲበላው አንተ እኮ ይሄ ነው ችግርህ ምንም ነገሮችን ማስተዋል አትችልም ሁሉንም ነገር በቃ በደመ ነፍስና እግርህ እንደመራህ ነው የምታደርገው እንደዛ ነው ከፈምቲ ምን አልባት አሁን ግን የምትይን በሙሉ ሰማሻለሁ አዛንሎ ካሁን በኋላ እኔ ምንም የምልህ ነገር አይኖርም በቃ አዎ በቃ እንደውም አሁን ብቻ ነው የምፈልገው ግን እኮ አውርቼ አልጨረስኩም እሺ ደሞ ምን ቀረ ቢያንስ ይሄን ለጥር በምን እንደምተሰልፍ ማቀፈልጋለሁ ለምን ምክንያቱም ይሄን ለጥር ሳላሽ ማሰልፍ አልሰለማችሁ ፈዘኛ ነበርከ ለማንኛው አቤት ውስጥ ከናቴ ጋር ኩርምት ብዬ ነው ማሰልፈው ለምን ደኩርምት ምትዩ ምክንያቱም አንድ ያለችኝ ጓደኛ ሄለን ነበረች እሷንም ማጣልተኛል ንተኝ እንኳን አትፈልግም ስለዚህ ቤት ከመሆን ውጪ ሌላ ማራጭ የለኝም
ወይኔ ያሬድ ምንድን ያደረኩት? እሱን ከሄለንና ከጸጋ ጋር አውራ ደና አድር። ግሊያድ እየጠየከኝ ያለው ነገር እኮ በጣም ከባድ ነገር ነው። ምኑ ነው የሚከብደው? ሰው ሁሉ ታሟል እንዴ? እያልከኝ ያለው እኮ ያለ ፈቃድ አፍኜ እናቴ ጋር ልወስዳት፣ ለዚህ ደግሞ እርዳኝ እኮ ነው። ታዲያ ምን ችግር አለው? ለክፋት እኮ አይደለም። ያፈቀረ ሰው ውር ይሆናል የሚባለው ነገር እውነት ሳይሆን አይቀርም። እኔ እኮ ይህን ነገር ማድረገው ለፍቅራችን ስል ነው። እስኪ አስረዳኝ፣ እንዴት ነው ኪድናፕ ማድረግ ለፍቅራችሁ የሚረዳችሁ? ሀና ብሩክን ታፈቅሯለች ብዬ ማመን አልቻልኩ። ሌላስ? ስለዚህ ሀና ብቻዋን ሆና ራሷን ማዳመጥ አለበት ብዬ አስባለሁ። በዛ ላይ ደግሞ ትምህርት ሊዘጋም ስለሆነ እረፍቱን ተጠቅማ ራሷን የጥሞና ጊዜ ትሰጣለች። ይቺ ልጅ እኮ ገና ልጅ ናት። እንዴት ነው እንደዚህ ሪስክ ያለው ነገር ታደርጋለች ብለህ የምታስበው? እሷ እሺ እንደማትለኝ ስላመንኩ እኮ ነው አንተን ማናገር። እሺ ተሳካልን በል። ቤተሰቦቿ ዝም የሚሉ ይመስላል? ቤተሰቦቿን ተው እሺ። ፖሊስ ዝም የሚሉ ይመስላል? እህቷ የለችም፣ አሁን ያለችው ደግሞ ካክስቷ ጋር ነው። ስለዚህ መንገድ ከጀመርም በኋላ ደውላ ታሳውቃቸዋለች። ከዛ ከጥቂት እረፍት በኋላ እንመለሳለን። ይቅርታ ጊልያድ፣ ይሄ ለእኔ ጭፍን ሀሳብ ነው። ልረዳ ባለመቻሌ በጣም አዝናለሁ። ያልከውን ያህል ገንዘብ እከፍልሃለሁ። እርግጠኛ ነህ? አዎ እርግጠኛ ነኝ። የሚባል ሰው ግን ምንም ጤነኛ አይመስለኝም። ልክ ነሽ፣ የሆነ ችግርም አለበት። ሰው እንዴት ድንገት ተነስቶ እንዴት ድሬዳዋ ድረስ ሂጂ እናቴን ካላስተዋወቅኩሽ ይለ ህዊሙት። አንዳንዴ የዚህ ልጅ ድርጊቶች ራሱ ሳስብ የሆነ ማላቆን ጊለር ነው የሚሆንብኝ። ሰው እንዴት በዚህ ልክ ያስመስላል? ያው አላማውን እስኪ ያሳካ ይሆናል። ግን ሁሉም ነገር ወሳኙ ያንቺ ልብ ነው። አይሄ እስኪ ታዩ እንኳን የቀለበት ፎቶ ተልኮለት እኮ እንደዚሁም እያመነኝ አይደለም። እውነት የፈለገ ብትቀጥን መቼም ቢሆን አትበጠስ። እሱማ ልክ ነሽ። ደግሞ ነገ ካርዳችን እንቀበላለን፣ ሁላችን በየቤታችን ነው የምንሆነው። ስለዚህ የትም ሊያገኝሽ አይችልም። እሱማ እኮ ትክክል ነሽ። ግን እኔ አብሶ ሁሉም ነገር ነው የመረረኝ። አስቢው፣ ይህን አመት እኮ ያላየነው ስቃይ የለም። በጣም ማታ የሰጠውን አሳይመንት እንዴት አደረገው? የቱን አሳይመንት? ለአንቺ ድጋሚ እድል ያመስጠቱ ነው። ያልከኝን ነገር ለማመን ሞከርኩ፣ ነገር ግን ያወሩትን ነገር ጆሮ ላይ እያቃጨለብኝ ተቸገርኩ። ታውቃለህ ብሩኬ፣ በማይሆን ነገር ራስን ማስጨነቅ በጣም ትወዳለህ። ወድጄ እኮ አይደለም ዴቭ። እሺ ግን አናግራት። ምንድን ነው ማናግራት? በቃ ግሊያድ እንደተወችውና አንተ መምረጧን እንዳመንክ ንገራት። እኔ አምኛታለሁ ብያለሁ። እሺ ምን ይፈጠር ነው የምትለው? አላውቅም ዴቭ። ታውቃለህ አይምሮዬ ምንም ሰላም ሊሆን አልቻለም። ብሩኬ ነገ ካርድ እንቀበላለን። ከዛ በሚኖረን እረፍት ያላችሁን ችግር ተነጋግራችሁ መፍታት አለባችሁ። ቢሆንልኝ ኖሮ ደስ ይለኛል። ብሩኬ ከሁለት ወር በኋላ 12ኛ ክፍል ነው። ግን በምንም መልኩ ህይወታችን ሊረብሽ አልችልም። እሱማ ልክ እኮ ነው። ስለዚህ አስብበት። እሺ አስብበት። ሄዊ ቆይ ግን የሰሞኑ ሁኔታሽ ምንም ልክ አይደለም። የሆንሽ ነገር አለ እንዴ? አዎ አለ። ምንድን ነው ጓደኛዬ? ንገሪኝ እስቲ። ሚኪን ሳስብ ነበር የዋልኩት። የልደት ቀኑ እንደነበር እኮ አስታውሻለሁ፣ ግን አንቺ ስለ እሱ ማንም ሰው እንዳያነሳብኝ ምናምን ስላልሽ እኮ መናገር ፈርቼ ነው የተውኩት። እንደዛ ቃል ያስገባችሁ እኮ እመረሳው ስለመሰለኝ ነበር። ጓደኛ እስኪ ንገሪኝ፣ ቆይ ምንድን ነው የሚሰማሽ? ይናፍቀኛል። በየቀኑ ሳቁ፣ ጨዋታው፣ ሁሉም ነገር እየመጣ ይረብሸኛል። ለመሸሽ ሞክራለሁ፣ ግን ደግሞ በጣም ይከብዳል። ሄዊ ይህን ስሜትሽን ለመቀየር ብለሽ እኮ ብዙ ነገር እንዳጣሽ ይገባኛል። አሁን ግን አቃቴ። ቆይ ግን ደውሎልሽ ራሱ አያውቅም አይደል? አይገርምሽም? አንድ አንዴ እንኳን አልደወለም።
ليلا هولو بيقر انديت عند تيكست انكم ملاك يقتوال قوي شابوشاس سو من دسا قوي غن منو واطاچو نو ميبالو علاوق ما نيتو سو مرسات بتام كبار نو ادله يبي بتا ايزوش قدني نغم ليلا قنو شي من دميسچنقين توقيالش مندنو ይሄን ሁሉ ጊዜ ያልደወለው ያልፈለገኝ ምን ቢገጥመው ነው በያስባል እርግጥ ነው ባጠፉት ጥፋት ተናድጄ ሁለተኛ ጠገበኝ እንዳደርሱ በያችሁ ነበር ቆይ ምን አልባት እንደዛ ስላልሽውን ፈርቶሽውን እንደይቀርው በፍጹም ሚኪ በፍጹም ጥፋቱን የሚሽር ሰው አይደለም እንደውም ኃላፊነት የሚወስድ አይነት ሰው ነው አይኔ እኮ ግራ ቢጋባኝ ነው ድንገት ሰው ደብድቦት ገሉት ምናምን ጫካ ውስጥ ጥሎት ይሆናል በያስባል ና በጣም ይጨንቀኛል አረ በስማም በሄብ እንዴ ቢጨንቀኝ እኮ ነው አንቺ ሰው እንዴት አንድ ቀን እንኳን እዚህ ቦታ ነኝ ብሎ አይናገርም ምናልባት እኮ ያለበት ሁኔታ ጥሩ ሁኔታ ላይ ላይሆን ይችላል ብቻ እሱ ብቻ ሰላም ይሁንልኝ እነቴው አስገዳጅ ነገር ቢገጥመው ነው እንጂ ሚኪ እንኳን ባንቺ ጨክኖ ይጣፋል ብዬ ግን በፍጹም አላስብም እኔም የሚሰማኝ እንደሱ ነው ብቻ ፈጣሪ ያለ ጓደኛዬ አንቺ ግን አትጨነቂሽ እሺ ጓደኛዬ ነይ ነይ ሄል ቆይ ዛሬ ምን አነሻል ከቀደም ጀምሮ ነው ለፈልፋለ አንቺ ዝክት ብለሻል ስለያያሰብኩም ስለሬዶምን አንዴ ልቀርበው በመከርኩ ጥር በጣም እየሸሸኝ ነው ለምዶነ ደሙ ግራ ገብቶኛል አረ ሄሉ ምን ሸሸሽ ትናንት ነው ደብይሳለ አብረን እንዳለን ጠብቀን ቢይ ነገርው ነበር ግን እሱ ምን አደረገ ትቶኝ ይል ታዲያ ከዚህ በላይ መሸሻል አይ እንደው ሜሬዶኒ ከማቀው በላይ በጣም እየቀረበሽ እንዳለ ነው የሚሰማው የምርሽ ነው ግን ጸጊ ሄሎም ቼምሪ ነው ደሞ በጣም ያሳሰበኝ ይሄ ረፍት የሚሉት ጉድ ነው እስቲ እቲ ሁለቱን ሙሉ እንዴት ነው ያያን ሳላገኘው መኖር የምችለው ምን ችግር አለ ትደዋወላላችሁ አልፎ አልፎም እየተገናኛችሁ ሻይ ቡና ትላላችሁ ይሄ አልፎ አልፎ የሚሉት ጉድ ነው ስለዚህ በጣም እኮ ያስደበረኝ እና ታዲያ ምን ይሻላል ለነግረው አስቤያለሁ ምን ድረም ትነግሪ? ጸጊ አንቺ ልክ ነበርሽ። ስለምን እያወራሽ? ያያን አፍቅሬዋለሁ። ቀምቼ ነበር። ስለዚህ እንዳፈቀርኩስ ልንገረውና ማለት ነው። ቀን በቀን የምንገናኝበትን ነገር ለመፍጠር አስቤያለሁ። ምን ታስቢያለሽ? እኔ እንጃ ይሉ። አሁንስ ግራ ያጋባሽ ነው ጸጊ? ቆይ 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 ከቢዛ ጋር ጀመሩት ነገር ትክክለኛ ነገር ነው እንዴ? አዎ ብዬ በገላግልሽ ደስ ባለኝ። ግን ደፍት ብለሽ እኔ ነው ችግር ውስጥ የምታስገብኝ። ጸጊ እየጠበቅኩሽ ነው ለምደው ማትነግሪኝ? ምን ብለሽኝ ነበር? ቢዛና ያሬድ ጀመሩት ነገር የምር ነው ወይ? አይ አይመስለኝም። እርግጠኛ ነሽ? አዎ። እኔ ደግሞ የምር ነው ልትይኝ መስሎኝ በቃ በጣም ጨንቆኝ ነበር። ለማንኛውም እየረፈደብን ስለሆነ ቶሎ ቶሎ ብንሄድ ይሻላል። እሺ ጸጊ። በዚህ ቆይ መሆንሽ ነው ችግር አለ እንዴ? ቹቹሻ በጣም ብቸኝነት እየተሰማኝ ነው። ስለምን ብቸኝነት ነው የምታወሪው? በቃ ትምህርት ቤትም ሊዘጋ ነው። ከሄሉ ጋር ተኳርፈናል። አንቺን እንደ ልብ ያላገኘሽም። እኔ እንጃ ይሄንን ሁሉ ነገር ባሰብኩት ቁጥር በቃ ባዶነት እየተሰማኝ ነው። እኔም እኮ ጭንቅ ብሎኛል። ቤዚቲ ትምህርት ቤት እኮ ለኔ መማሪያ ብቻ አይደለም፣ ጭንቀቴን ሐሳቤን ሁሉ ነገር መረሳበት ቦታዬ። ገወኛል እኔ ቆንጆ ሳላስበው አንቺንም ሆድ አስባስኩሽ አይደል? አረ አንቺ ምን አደረግሽ? ግን እኮ እንገናኛለን አይደለ? ያለውበት ቦታ ድረስ ትመጫለሻ? እሱም እኮ እመጣለሁ፣ ግን ያው በየቀኑ መገናኘት ስለለመድን እኮ ነው የከፋኝ። የኔ ቆንጆ ሁለት ወር ማለት እኮ ሁለት ቀን እንደማለት በጣም ቀላል ነገር ነው። እሱም እኮ ልክ ነሽ። ቆይ ቤዚቲ ከሄሉ ጋር ላስታርቃችሁ እንዴ? መች ተጣላን? ምን አለ በመሀላችን የተፈጠረው ጸብ በሆነና እግሯ ስር ተደፍቼ ይቅርታ በጠየኳት። እውነት ነው ያንቺ እና የእሷ ጸብ አይደለም። ልክ ነሽ። እኛን የገጠመን ጸብ ሳይሆን የስሜት አዙሪት ነው። ቹቻ
አንቺን አይደል እንዴ ስፈልገ የነበረው? ደሞ ምን ቀራ? ምን አልቀረ ይነገር አለ። ነገ ምን አስቀውጥበት ዘፈን አልተዘጋጀ? ስታይላችን፣ ዳንሳችን፣ የፕሮግራሙ ስርዓትና ትርኢት ምን አልቀረ ይነገር አለ። ሳሚ ለዚህ እኮ አንተና ዘሌ ትበቃላችሁ። ባክሽ ዘሌ ቢዚ ነው። ደሞ እሱ በምን ምክንያት ነው ቢዚ የሚሆነው? ቲቸር በቃሉ ኪስ ውስጥ ርችት ከቶ ለማፈንዳት ርችት ፈለጋ ላይ ነው። ምን ማለት ነው ደሞ ይሄ? ቀስ ቢዚ እንዴ ተረጋግ እንጂ። የማይሆን ነገር እያቀደ እየሰማው እንዴት ነው ዝም የምለው? እንግዲህ የሆነ ጊዜ ለኮረኮመኝ አስከፊ ኩርኩምና 20 ማርክ ስለቀለሰብኝ ኪስ ውስጥ ርችት ከትቼ በማፈንዳት ቆሌውን በመክፈፍ በቀሏለሁ ነው የሚለው። ይሄ ሲሆን እያየው ዝም የምል ይመስላችኋል? ይልቅ በእኛ ሴራ ራስሽን ቢዚ ከምታረጊ ለራስ ሽልማት ተዘጋጂ። የምን ሽልማት? ያው ከአስረኛ ክፍል ኦል ሴክሽን ሴቶች አንቺ ነሻ የምትሸለሚ። እባክህ አሁን እንኳን አይመስለኝም። እንዴት ቤዚ? አሁን እሳ ልበለጥ አልቀርም። ቆይ ማን አባቷ ነች የምበልጥሽ? ልደት በቃ አንቺ እና እሷ ነገር እንደ ሀይሌና እንደ ፖልቴር ጋር ትሆን አይደል? የበለጠች ሳብጀክት አለ እንዴ? አዎ ባለፈው ቲሸር ፍቄ በማትስ በሁለት ማርክ በልጣሻለች ምናምን ሲለኝ ነበር። በሁለት አባ ቹቻ ሁለት እኮ ለእኛ በጣም ሰፊ ልዩነት የሚያመጣ ማርክ ነው። ታዲያ ምን ጣጣ አለው? እሷ በማትስ ሁለት ማርክ ከበለጠችሽ አንቺ በፊዚክስ ወይ በኬሚስትሪ ታካክሻለሽ። እስኪ እናያለን። አሁን ና ታሳያታለሽ። እኔ አንቺ ወደ ክላስ ወጣ ዙፋኔ መቼ ማብሬክ መሆን የሚደብር አይመስለኝም። አረ እንደውም በተቃሪው በጣም ነው ደስ የሚለኝ። እንደዚህ ስለተመሰጥክበት ጉዳይ ማወቅ እችላለሁ? ብታወራኝ ደስ ይለኛል። ምንም የተለየ ነገር የለም። ይልቅ ትላንትና ስላስቀየምኩሽ በጣም ይቅርታ። አሁንማ እኮ ለመድኩ። ምኑን? ቁጣህን፣ ብስጭትን፣ ጥፊ ይቅርታ ያደረግሽልኝ መስሎኝ ነበር። በደንብ ነው። ይልቅ አንድ ነገር ላወራ ፈልጋለሁ። ስለምንድን ነው? ስለ ሀና። ስለ ሀና? ምን ሀና? ልትረዳት ይገባል። በትክክል አንተ መርጣለች። ይህንን አንቺ እንዴት ልታውቂ ይቻልሽ? ምክንያት የትኛት? እንዴት? እስኪ አስበው ዙፋኔ፣ እስከ ዛሬ ያወሩትን ቮይስ እንድትሰማው ማድረግ ይቻል። ይህን ጊዜ ጠብቆ መላኩ ለምን አስፈለገ? በቃ በዛ ላይ ደግሞ የቀለበቶቹን ፎቶዎች አሰርቶ እንደላከልህ ስሰማ እሷ ጀርባዋን እንደሰጠችው ነው የተረዳሁት። ቆይ አንቺ እንዴት ፎቶዎቹን እንደላከልኝ አወቅሽ? ከዳዊት ጋር አውርተናል። ስለዚህ ዙፋኔ፣ ሀናን ከዚህ በላይ አትጉዳት። እመናትና በቃ ከእሷ ጋር ሆነ። ቆይ ግን ፊዮሪ፣ ይህን ምክር እየሰማሁት ያለሁት ከአንቺ ነው? አዎ ከኔ ነው። ምን ነው ተገረምክ? የፈለገ ነገር ቢሆን እኔን ወደ ሀና እንዴት ትመክሪኛለሽ ብዬ አስቤ አላውቅም። አንዳንዴ ቆም ብለህ ስታስብ ያላስተዋልካቸውን እውነታዎች ታያለህ። አንቺው ምን እየተሰማሽ እንደሆነ መጠየቅ አልፈልግም። እርግጥ ነው ዴቭ፣ ከዚህ ቀደም እንደዚህ አብሮ ሳያቸው በጣም እናድር ነበር። እና አሁን ሳልተናደድሽም? ያኔ እኮ እናደድ የነበረው አንድ ምን ብሩኬን በድያለሁ ብዬ ስለማስብ ነው። እናም ደግሞ እሷ ደካማ ጎኑን ተጠቅማ ልታጠምደው ስትሞክር ሳይ ነበር። አሁንስ? አሁን ግን ቢያንስ ምንም ህሊናዬን የሚወቅሰኝ ነገር የለም። ስቴ ማለትማ አሁን ላይ እኮ ብሩኬ መርጬ ህሊናዬን ንጹህ አድርጌያለሁ። እውነቱም ማየትም አለማየት የእሱ ፋንታ ነው። የምራንጁ ይህን ነገር ከአንቺ በመስማቴ በጣም ነው የገረመኝ። ዴቭ ቀጣይ አመት እኮ 12 ያክፍልን። ስለዚህ ከሁለት አንዱ መቀበል አለብኝ። ከማንና ከማን? ወይ ብሩኬ የኔ መሆኑን ማረጋገጥ። ቆይ ካልሆነስ? ካልሆነ ደግሞ እሱ የኔ አይደለም ብዬ እውነታው መቀበል። እኔ ግን የሆነ ተስፋ ይታየኛል። እንግዲህ ፈጣሪ ያውቃል። እና እረፍቱ እንዴት ልታሳልፍ ያሰብሽ? በዚህ እረፍት ብዙ ስዕሎችን ለመሳል አስቤያለሁ። ከአዲሱ ጓደኞች ጋር መሆኑ ነው። እንደዛ ነገር ካልነበረሽ አንድ ነገር ልጠይቅሽ። ምንድን ነው? ልጁ ግን ምንሽ ነው? ማ ይሄ ነው? አዎ ሄኖክ። ሄኖክ አይደል ያልሽኝ? እስኪ ገምት ምን ይመስላል። እሱን አንቺ ብትነግሪኝ ይሻል። ቅናት ቢጤ ፈንቁጥ አደረገ እንዴ? የአንቺ ነገር እኮ ስለሚያሳስበኝ ነው። ለማንኛውም አትጨነቅ። እሱ ማለት በስራ አጋጣሚ ያገኘው ተወዳጅ ነው። እርግጠኛ ነሽ ፊዮሪ? እመነኝ ዙፋኔ። ደስ ይላል። በቃ ይሄን ያህል ካጫወትኩ ሀና ደግሞ ካየች ሊደብራት ስለሚችል ነው። ልሂድ። እሺ።
ቆይ አንተ ልጅ ግን በሰላም ምን አጥፍተህ? በጣም እየራከኝ ነው። ቆይ ምንድን ነው ሆንከው? አረ ምንም ማለንኩ። የሆነ ነገርማ አለ። ደሞ ባትነግረኝም ይገባኛል። ምንድን ነው የገባሽ? ይሄ ሁሉ ነገር ከዛሽ በዛ ከተባለሽ መሳደገ እንደተገናኘን የማይገባኝ ነው እንዴ የሚመስል? አረ ሄሉ እንደዛ አይደለም በእናትሽ። ባካ ደብቅላት። ይሄን ያለማ የማይገባኝ አታስመስል። ጋሽሙት ከሷ ጋር የተገናኘ ነገር አይደለም። እሺ ቆይ ምንድነው? ስቀርብ ከሸሸኝ ስጠይቅ ካልመለስክልኝ ምን እንዳስብ ነው የምፈልገው? እሺ ለምን ፈልገሽ እንደነበር እስኪ ንገሪ። እኔማ ስለብሪክ እንድናወራ ፈልጌ ነበር። ስለብሪክ ምንድነው የምናወራው? ያየ ሁለት ወር ሙሉ እኮ አንተን ሳላገኝ ማሳለፍ የምችል አይመስለኝም። እንዴት አላውቅም፣ ብቻ ለአንድ ቀን አንተን ካላገኘሁ የሆነ ላብድ ነው የሚደርሰው። ቆይ ለምንድን ነው እንደሱ የሚሰማሽ? ምክንያቱም ስላፈቀርኩ። ምን? አዎ ያየ፣ በተደጋጋሚ አስቤበታለሁ። እናም እንዳፈቀርኩ ገባኝ። እንዴ ሄሉ፣ ብቻ ፍቅረኛ አለኝ ብለህ እንደማትዋሸኝ እርግጠኛ ነኝ። እሱ እንኳን የለኝም። ስለዚህ ምን ታስባለህ? ምንም፣ ብቻ ጥያቄ የመጣው ከእኔ ስለሆነ አትኩራራብኝም አይደል? አረ ሄሉ፣ እኔ እንደሱ አይነት ነገር አላውቅም። ስለዚህ ጥያቄን ተቀብለኛል ማለት ነው? አይ ማለቴ እንዴ ሄሉ፣ ምን ሆነሽ ነው? አመመሽ እንዴ? እኔ እንጃ አያያ፣ ጥያቄን እንደዚህ ችላ ትለዋለህ ብዬ ስላላሰብኩ ነው መሰለኝ ትንሽ አፈነኝ። ወይኔ ጉዴ፣ እኔ እኮ ችላ ብዬ አይደለም። ስለዚህ የፍቅር ጥያቄን ተቀብለኛል ማለት ነው? እሺ ሄሉ፣ እርግጠኛ ነኝ። አያያ፣ አዎ እርግጠኛ ነኝ። አመሰግናለሁ። ቤዛ፣ እንደሱ አትበይ። እኛ እኮ ሁላ ነገር ይመጣል ብለን አላሰብንም። አሁን ፈልገሽ ነው የመጣሽው? ጸጋ፣ እኔ እንጃ፣ ብቻ ሳይሽ በጣም የጥፋተኝነት ስሜት እየተሰማኝ ነው። ይልቅ አሁን ብትሄጂ ነው የሚሻልሽ። ለምን? ምክንያቱም ሄለን ካየችን እሷ ስለቀረበቻቸው የቀረብኩሽ እንጂ አንቺ ራሽ በፍቃድሽ ወደ እኔ እንደመጣሽ አታስብም። እንዴ፣ ይሄን ያህል ታውራለች ማለት ነው? እናንተ ሄለን እናታውቋት፣ አንድ ነገር ካመነች በጣም ጭፍነች። እሺ፣ ምንድን ነው የሚሻለው? እኔ ምለው ዳንታ፣ እረፍትን እንዴት ልታሳልፍ አሰብክ? ገጠሩ እናትህ ጋር ሆና በዛው የቃቃ ሚስትን ታገኛታለህ ማለት ነው? አይ እንደሱ እንኳኑ የለም። እንዴት? እዛ እንደርኩ አባትን እሻ አግዛለሁ። ማረስ ትሻለህ እንዴ? በደንብ ነው። እና ከዛ ስትመለስ ምን ታመጣልኛል? እፈለግኩ ቺክ ታመጣልኛል? አይ እንደሱ እንኳኑ የለም። እና ምን ታመጣልኛል? ማሩን አመጣለሁ። ምን ማር ነው? አዎ ማር አመጣቻለሁ፣ ላንተና ለሄደ ነው አመጣቻለሁ። ማር አመጣለሁ ስትል ሰሞ ለማ? አዎ ግን ካልፈረጋችሁ ይቀራል። እንዴ ለምን ይቀራል? በደንብ ነው እንጂ የምፈልገው። እንግዲህ ዘዶ፣ ቅድም ለአንተ ብዙ ማሩ ላመጣ ነበር፣ አሁን ሳሚ ስለፈለገ እኩል ካፈሉ። ይህ መቼ ሆንክ ልጅ? ምንደው መቼ ነው የምትፋትን? ይልቅ መንዘላዘሉን ተወና ያልከውን ነገር አገኘህ? አዎ አግኝቻለሁ። ወይኔ ቲሸር በቃሉ በአሁኑ ባልበቀለው። ወይኔ ዘላለም አትበል። ደግሞ የምን ተንኮሉን ያሰብክ? እሱ ይብራብ እባክህ ዳንታ። ባይሆን ለነገ መዘጋጀት አለብን። እንሂድ። ይመሽ ድዳንታ። በይ በቃ።
ታይብ ቀደም ከመሆንሽ ነው ጠፍቶሽ ምንም እንደዚህ ብቻ ይሞን ፈልጌ ነው እንዴ አኔና አንቺ ማል ብቻ ይሞን ፈልጌ የሚባል ነገር አለ እንዴ ታውቂያለሽ አይደል ስለሚኪ ማሰብ ከጀመርኩ ብቻዬን ነው መሆን የምፈልገው እኔ ደግሞ ለሆነ ነገር ለነግርሽ አስቤ ነው ምንድን ታውቂያለሽ የፈለጎን ይወስነላለው ግን ካፊዮሪ ጋር ሳይው ደግሞ ቀና ይሄ ኩል ያጋጥም ይችላል ነገር ነው ግን ደግሞ ታውቂያለሽ ካፊዮሪ ጋር ባየኋቸው ቁጥር የበለጠ ደሜ እየፈላ በቃ አንቺ ወይ ተረጋግሽ አንቺ ጊዮት ሻንቆ ይሄ ልጅ ምን ባደርገው ነው ሽምሻልኝ እኔማ ከድሮም ጀምሮ ምንም አልወደውም ሲያስጠላ እንዴአንቹ ሰላማትኝ እንዴ እሺ ሰላም ሰላም ነው ሰላም ምን ነው ፍታችሁ ጥሩ አይደለም ችግር አለ እንዴ የለም ይሄዋን ይቅርታ ሃናን ብቻዋን ላናግራት ፈልጌ ነበር አይ እምታወራት ነገር ካለ እዚሁ ነው ይያለው አዋራት አሁን የምነግርሽን ስሚ ብቻችንን ተይናልኩ ልክ አውርታችሁ እንደጨረሳችሁ ያወራችሁትን ስለምትነግረኝ እሷ ከምትለፋ እዚህ ሆኜ ብሰማ ይሻላል ይሄን እኔ እሷ ሚስተር ነው እስከዚያው እናቴ ላስተዋውቅሽ ስለምፈልግ አብረን እንሂድ ማለትን አውቃለሁ ሌላ ደግሞ ምን ልትላት ነው አሁን አትመጣም ወጪ እስከዚ ሰማለ ጊሊያድ ጓደኛዬ እንዳትናገራት እሺ በመንገድ ላይ የምትቆም ከሆነ አይደለም እሷ ማንንም አልሰማ እንግዲህ ቁርጥህን ወቅ ጥያት የትም አልሄድ አንቺ ልጅ ትግስቴን አታስጨርሽኝ ቢያልቅ ባያልቅ ምን ልታመጣ ነው እሱን አሳይሻለሁ ቆይ አልፈልግም ማለት አይደል እንዴ አንተ ሴት ልጅ ማስጨነቅ ወንድነት ነው እንዴ ይመስልህ? ዝም በይ አንቺ። አንተማ ልጅ እንዴት ትላታለህ? ቆይ ወንድነት ማለት አንተ ይሄ ነው እንዴ? አሰናትም እንዴት አረነት ለምትናገር? ሰማት አይደል እንዴ? በቃ ላይ አልፈልግም ማለት። አንቺ ልጅ ዛሬ ስራት ብትይ ይሻልሻል። ቆይ አንተ ግን እንደዚህ ወረድክ ሰው ነህ እንዴ? አንተም ብሎድ ዩንግ አልጮ። አንቺ ያ ተፈታተኝ ስነ ስርዓት ነው። በጣም አበዛ ኮሻውን። ቆይ ምን ነው የምትዩ? ሰማኛለህ እኔ ማፈቅረው ብሩኬን ብቻ ነው። አመነኝም አላመነኝም ከዚህ በኋላ ከሱ ጋር ብቻ ነው ሽሞ ነው እንደዛ ነው አው እንደዛ ነው ምን ታመጣለህ ማመጣውን ማስሽሻለሁ ለቀኝ ረዛ አንተ ያማህል እንዴ የታፋ አረፍ በእናት ሰበብ ያልኳል በቃቶ እኔ እኮ አልገባኝም ነበር ይሄ ውሻ ለካ ደካማ ጎኔ ስለሚያቅ ነው የሚተጫወተው ወንድ ልጅ ኳላት መተ ወንድ ምትባል መሰረት አይ እንዳንተ ሴት ማሰቀየት ሰማኛለህ ደግሞ ከፈለክ የትም ቦታ ተገናኝተን ሊዋጣልን ይችላል እሺ ሰማለህ ከዚህ በኋላ አና የኔ ብቻ ናት እሺ የኔ ብቻ ሱን እና ያለ ነት በካታስበው ይቀር እንቺ ወጣ ይቀርታ ልረዳሽ ይገባል ብሩኬ አንተ ጎ በጣም ትክክል ነበርክ በሰዓቱ የተፈጠረው ነገር በጣም ያበሳጭ ነበር ቢሆንም እኔ ቆንጆ አለ አይደል ከስሜት ወጥቼ ማየት ነበርብኝ እና ለዛም በጣም ይቅርታሽ ችግር የለውም እንደዛ የሆንኩት እንደዛ ስበሳጭ የነበረው እንደዛ ሳብድ የነበረው እኮ በጣም ስለማፈቅርሽ ብሩኬ እንደምታፈቅረኝ እኮ አውቃለሁ እኔም በጣም ነው የማፈቅረው እስኪ አስቢ ወንጩ በእኛ ምክንያት ስንት ሰው ተሰቃየ ሌላው ቢቀር ህዊን እንኳን ያጽ እንዴ ህዊ ቆይማሽ የምታለቅሽው ጊሊያድ ጎዳሽ እንዴ አይ እንደሱ አይደለም እና ምንድን ነው ሁለታችን አንድ ላይ እንደዚህ ማያችሁ ስላል መሰለኝ በእኛ የተነሳ ሁላችሁ ተሰቀለ ለማንኛውም ግን እንኳን ደስ አላችሁ እመነኝ ያልኩ ሁነት የምር ነው ወድሃሎ
እንዴ ግሊያድ ፊትን ምን ሆነ ነው ምንም አልሆንኩም እንዴ ምንም አልሆንኩም ትላለህ እንዴ እንዲበላልዘ ይልቀሱን ተውና ምን ነገር በደንብ አዳምጠኝ እሺ ምንድነው ነገ ካርድ ወስዳችሁ ከትም ቴስት መለሱ አናን በደንብ ተከታተልኛል ከዛስ ከዛ በኋላ ያንዳንዱ እንቅስቃሴውን ተከታተል ታሳውቀኛል ጣጣ የለውም ሌላው ደግሞ ሁለት ሰዎች እንደተዘጋጀልኝ ፈልጋለሁ ብቻ ኪድናፕ ልታረጋት እንዴ ይኸውልህ ምንም ልትለው ትችላለህ እኔ ግሊያድ ግን ፍቅሬን እንዳሳያት ማንነቴን እስከጥግ ነው ማሳያት እኔ ብቻ ምንም መጥፎ ነገር እንዲፈጠር አልፈልግም አታስብ አይፈጠርም ሃናን ከብሩክ ብቻ ሳይሆን ከገዛ አስተሳሰቡም ልንታደጋት ይገባል። እንዴት? የገዛ አስተሳሰቡ ጣልፎ እየጣላት ነው። ይሄ ደሞ ሲሆን ዝም ብዬ የማይሰው አይደለም። ይሄ ነገር እኮ ከባድ ይመስላል። የከፈልኩም ገንዘብ እኮ ቀላል ነው የሚባል አይደለም። እሱ ላይስ ልክ ነሽ ብራዘር። ስለዚህ በቃ ያልኩን አድርግ። ፒስ በቃ። ብሩኬ እውነት የነገርከኝ ነገር ምንም ላምን አልቻልኩ። አንዴ እንዴ ምንም ላምን እኮ አልቻልኩ። እውነት ጓደኝ እንኳን ደስ አለ። በጣም አመሰግናለሁ። የምር ግን በጣም ተስፋ ቆርጬ ነበር። ታውቃለህ ዲቭ እኔም በጣም ተስፋ ቆርጬ ነበር። አቤት ስንቱን አሳለፍ ነው ጓደኝ። ለዚህ ውስጥ መሳካት እናንተ በዙሪያ ያላችሁ ጓደኞች ብዙ ዋጋ ከፍላችሁ ለዚህ ደግሞ በጣም አመሰግናለሁ። እሺ ታካብዳለህ። እኛ ጓደኞች ብቻ ሳይሆን ወንድሞችም እህቶችም ነን። ልክ ወንድሞችም ናችሁ። የምር ግን ሄዊ እኔ እስካሁን ምንም ማመን አልቻልኩም። እንኳን አንቺ እኔ ራሱ ማመን አቅቶኛል። ቆይ ግን የምር ብሩኬ ተረድቶኝ ከዚህ በኋላ አንድ ላይ ሆነን እንደዛ ነው? እውነት ግን ማታ ስላሳለፍናቸው ነገሮች ቁጭ ብዬ ሳስብ ነበር ያደርኩት። እኔ ራሱ ብዙ ነገር እያሰብኩት ምንም እንቅልፍ አልወሰደኝ። የእውነት ጓደኛዬ እንኳን ደስ ያለሽ። በጣም አመሰግናለሁ እህቴ። በቃ አየሽ አይደል ነገሮች በራሳቸው ጊዜ መስመራቸው ነው ያዙ። አዎ በጣም በቃ ከዚህ በኋላ ማሰብሰብ ብለን ጥሩ ጊዜ ነው እንደውም እናሳልፈው። ስማ ግድ ነው አውቃለሁ እኔ ቆንጆ ግን በቃ አለ አይደል አንቺ ደግሞ ራሽን አረጋይ ትንሽ ታገሽ ይሁን ትምርት ቤት አልቆ እየተለያየን ሳይሆን እኔ ብቻዬን የብቸኝነት አዘቅት ውስጥ እየገባው እንዳለው ነው የሚሰማኝ ምን ላርግሽ በእናትሽ ትቻይ አንቺ ማምን ታረጋግኛለሽ በዚህት ይሄ ሁለት ወር አልፎ ስንገናኝ ሁሉም ነገር ተቀይሮ ነው እሺ ምን እንገናኝ እኔ እንጃ ትቻ አይመስለኝም ምን ያያ የደበረች መስላለች ችግር አለ እንዴ አረ ችግር የለም ግን ሙድ ግን ጥሩ አይደለም አረ ምንም አልሆንኩ አይ እቻስ መስታይ ደጋግማ ስታይን እኮ የተረበሽክ መስሎኝ ነው አይ እንደሱም ይባል ነገር እንኳን የለም በቃ ቤዚቲ አንቺ ተረጋግሽ ደሞ እንደከፋሽ እንደደበረሽ እና አታስተውል ምክንያቱም ልጆቹ ካወቁ ሙድ ይዞሻል እሺ ሸይ በቃ እኔ አሁን ለሳምጋልሽ ደሞ ተመለሽ ይባል አረ ችግር የለም ዲበላንዴ ሸበላውሬድ መሪውን አዞሮንዴ ዲበላንዴ ናዲ እሻውን ደግሞ ልጅነቴ በሚለው ሙዚቃ ናርዲ ታስቀውጠናለች። ናርዲ 1 2 3 ላይ ተረስ በጆሮ ንግ እንደ ዝም ብላ ይመጣ ልጅነቴና
መልሶ ላይ መጣ ዱባ ዛፍ ላይ ፍቅር ውሃ ሽቅብ ላይ ወጣ ልጅነቴ ናፈቀኝ ተመልሶ ላይ መጣ ጊዜ ጊዜ መጨረሻ ብሩክና አና አንድ ላይ ሆኑ ይያልሽኝ ነው? አዎ ፍዮር፣ በእርግጥ ይሄን ነገር ሲሰሚ ሊደብርሽ እንደሚችል አውቃለሁ። ግን ደግሞ እውነታውን ማወቅ አለብሽ። ለምን ይደብረኛል ሄዋን? እውነታው እኮ ይሄ ነው። ዙፋኔ ከኔ ይልቅ አናን በጣም ያፈቅራታል። ግን አሁን ነገሮች በዚህ መልኩ መቋጨታቸው በጣም ደስ ይላል። ላንቺም ቢሆን ጥሩ ነው። እንዴት? ምክንያቱም ቢያንስ በዚህ የረፍት ጊዜሽ ራስሽ ላይ በደንብ አድርገሽ ትሰሪያለሽ። እሱማ ጥሩ የጥሞና ጊዜ ሆነኛል። ይልቅ የኔን ተይውና፣ አንቺ ግን እንዴት ነሽ? ደህና ነኝ። አንድ ነገር ልጠይቅሽ። እሺ፣ ምንድን ነው? በዚህ የረፍት ጊዜ ሚኪን አብረን እንፈልገውና ያለበትን ሁኔታ ቼክ እናድርግ። አይ ተይ ፊዮሪ፣ ይቅርብኝ። ለምን? ምክንያቱም ልጎዳ ስለምችል ባይሆን አሁን በጀመርኩት መልኩ ራሴ ላይ ብሰራ ነው የሚሻለው። ሄዋን በጣም ምገርቢ ልጅ ሆነሽ። እንዴት? ምክንያቱም እነሱ ከተባረሩና አድራሻቸውን ካጠፉ በኋላ አንድ ቀን ሚኪን ስትናፍቂው አይቼሽ አላቅም። አንዳንዴ እኮ የማታገኙ ነገር ላይ ተስፋ ማድረግ ራስሽን መጉዳት ብቻ ነው የሚሆነው። ይገርማል። ይልቅ በረፍት ጊዜያችን አንገናኝም እንዴ? አንቺ ከፈለግሽ እንገናኛለን። ለምን ደግሞ አልፈልገው? በጣም ፈልጋለሁ እንጂ። እንደዛ ከሆነ ደስ ይለኛል። የምር ግን ፊዮሪ በጣም ትናፍቂኛለሽ። እኔም በጣም ትናፍቂኛለሽ። ቆይ ምንድን ነው? ዛሬ አታወራም እንዴ? ምን ላውራ? ምቹ ያው እንደከረችሙ ታውቂ የለ። እኔ እኮ ደስ ሲለኝ ምንም መናገር አልችልም፣ ዝም ማለት ነው የሚቀናኝ። እሱንም አውቃለሁ። ከዚህ በኋላ እንደዛ ልትመስለኝ? እሺ፣ ይልቅ አይንሽን ጨፍኝ። ሳልጨፍን ብትሰጠኝ ነው የሚሻለው። ለምን? ያው በቀላሉ ስለማገኘው ነው። አቤት ጉራ! እስኪ ለማንኛውም አይንሽን ጨፍኝና ጉድሽን እንየው። እሺ፣ ደስ እንዲለ። ግለጭሽ። የምር አንቺ አገኘሽው? በቀላሉ እንደማገኘው እኮ ነግሬ ነበር። የምር በጣም ገርሞኛል። እውነት የኔ አይንችው ናት? ቸኮሌት ጠግባ ለእኔ የምታካፍልኝ አይደለም? እና በዚህ ጊዜ ውስጥ አንድ ነገር ተማራች። ምን አይነት ነገር? ለፍቅር ውስጥ እኔ ሳይሆን እኛ ደግሞ የሆነ ሰው ጨምሯል። ገና ምን ሆነ አይተ። እውነት ግን አንችው በእኛ ህይወት ውስጥ ይህን ቀመጣ? አይገርምም ብሩኬ። እኔ ራሱ ማታ ስለዚህ ነገር በደንብ ሳስብ ነበር ያደርኩት። እኔ ራሱ አይኔ ፍጥጥ ብሎ እኮ ነው ያደርኩ። ማንም አይለየንም ታዲያ ምን አስፈራናይ? ትዛዝ አንዴ። እሺ፣ አሁን ደግሞ በጀማችን ውስጥ በነበረው ሰላማዊ ፍቅር ጦርነት ውስጥ
ተፋላሚዎቹ የነበሩት የደረሱበትን ደረጃ የሚያብራሩበት ሰዓት ላይ ደርሰናል። ይደውል ምግብቶ ሸበለው አንተ ምንም የማውራ መብት የለም። ተወጣና አርግምንልን ብቻ ታደርጋለህ። አው ዝም በል። እሺ ቆይ ምንድነው እንዳደረግ የምፈልጉት? አሁን እዚህ ጋር ተወጣና ለምን ጠይቀህ ጥያቄ ትክክለኛና ተገቢውን ምላሽ ትሰጣለህ? አረል እንደ ጀመው አራሳ ሚሻይ ነገር ቢበራብን ነው የሚሻለው። ሚባል ይገ የለም ሸበለው ነውጣ። ለምን ይወጣል? ማውቀ ያለባችሁ ነገር እዚህ ይያለ መጠየቅ ትችላላችሁ። አይቻል ህግ ነው። ጀማ ያጸደቀው ህግ ደግሞ ይከበራል። አረል እንደ ጀመው ውጣ ተባልኩ አንደ ውጣ። እሺ ሸበለው ያሪክ አኔ ሸበለው ያሪክ ማንንም ቺክ ጠምቢ ብላኛ አጣቅሚል ነበር አረል እንዴ? አዎ። ከዛ ደሞ ቤዚቲን ለጀማው ጣብ አርግቻ ያሳያለው ባለ መሰረት የደረሰበትን ይነግረናል ማለት ነው። ይንገረን አይደል? አዎ። እሺ ምንድነው እንደነገርቸው ፈልግት? ቤዛን በፍቅር አሸንፋት ከሆነ ትነግረናል። ያሳብ ለውት ካለም ትነግረናል። ያው ተሸንፈ ተዘረም ከሆነ ታሳውቀናል ማለት ነው። ያሳለጥስተል ቤዛን ሳቀተ ህልን አሰመጥካት ወይ ለማለት ፈልጎ ነው። አመሰግናለሁ ዘሌቃ ላዘልዛል። ቹቹ ይሄ ልጅ ንገሪው አለዛ ዛሬ ሰኔ 30 ነው ቂጡን ነው ሞጋለት። አይዛሌ ቆይ የትኛውን ቂጡን ነው የምትወጋው? ግራ ቂጡ አይሻልም ቀዩ ቂጡ? የኔ መርፍ ዮጊ እሱ ለባላና ቀዩና የሸበለው መልስ እንስማ። ያሬድ ቤዛን አሸንፋታል ወይስ ተሸንፋል? እየጠበቅን ነው። እኔ ጀማው ማሽ ተፈልግ እነት ቤዛ በጣም የተለየሽ ነች እና ጫዋታው ተሸንፋል። በጣም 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 ጀማ በጣም የሚገርም ነገር ነው። እስቲ አንዴ ለቤዛ። እሺ እና አሁን ከሄላን ጋር ያላችሁ ግንኙነት በምን አይነት ሁኔታ ላይ ነው? እሱን ከነው ምን ነገር አልፈልግም። በቃ ከዚህ በላይ አታስጨንቁት። ተይ ጸጋ፣ ይሄንን ጥያቄ በደንብ ነው መመለስ አለበት። ስለዚህ እንድመለስ ትገደላለህ። ለማንኛውም ግን ቤዚት በጣም አድናቂሽ ነኝ እሺ እንግዲህ ጀምረው ሸበሌ አይደል እንደ መጣቱ ይደት ወደ ቀጣይ ትምህርት ዘመን አሸጋግረናል። አሁን ደግሞ ያምራል ያብባል ፍቅራችን በሚለው ሙዚቃ ናርዲ ታስቀውጠናለች። ናርዲ ሲጀመር አንተን ቲቸር በቃሉ ምን አርጎ ነው እንደዚህ ጥምት ዳርገ ይዘው አንዴ ርጭት አንዴ ምን ምን አፈነዳበታል የምትለው? እኔ ሰማ እዲ ትዘልሽም እንደዛ 20 አመት ቀንሶብኝ በተማርት እንደዛ በጎኩን ቀን እንዲ ትዚላ ረሻውር የሚለው ፊልም ላይ ጋጋ እንደዛ ባልበቀ ነው ዘላለም ነኝ። አንተ ደግሞ ልጅ አታበረታታ። ሲቀጥል ደግሞ አንተ እሱ የሚያስተምርበት ነው ተለይ ማን ነገር ነው ምን ነው ዘሌ ችግር አለ እንዴ? አረ ትቸር ወዶታሉ። እኔም ወዳለሁ። ሳሚ ተቀመጥ። እውነት ለመናገር ዛሬ በጣም ከፍቶኛል። ያው ስም ጠሪያችሁም እንደሆነ ይመጣን ከክላሴ አንድ ተማሪ ወርቋል። ፕሮፌሰር ታሪኩ አንዴ ነው
ካሬ እናንተ እንደምታስቡ ሳይሆን በተቃራኒ ወደ 11 ያክፍል አልፏል። አንዴ ብቻ አንዴ ሁላችሁም እንደምታውቁት ታሬ 9 ያክፍል 5 ላይ በመወደቁ ቅጥያ ስም እንደወጣለት ታውቃላችሁ። አንዴ እና ታሬ በማለፍ በጣም ደስ ብሎኛል። እኔም ደስ ብሎኛል ፕሮፌሰር በማለፍ ደስ ብሎኛል። ግን 9 ያክፍል 5 ላይ ወርቀ 10 ያክፍልን እንዴት ሳትወርቅ አለፍክም ይባለው ነገር ማወቅ እንፈልጋለን ፕሮፌሰር። ቹቻ ከስተው ተማይማር ፈንጃም ካይ ነው ፕሮፌሰር። እውል አንዳንድ የማይገባቸው ደብተራቸውን ያስል ምናምን ያረጉ ሰዎች ስላሉ ለነሱ ማስተላለፍ የምትፈልገው ነገር ካለ እድሉን ሰጥቻለሁ። ቹቻ ምን እሺ ነው የምትይው? እንዴ ነው የምትለው ነው ይናገር። እሺ ስላለፍኩ በጣም ደስ ብሎኛል። በእውነት ነው የምላችሁ የሰው ልጅ መውደቅን አይደለም መፍራት ያለበት ከውድቀት መነሳት አለመቻል ነው። እኔ ለመጀመሪያ ጊዜ ስወድቅ በጣም ደንግጬ ነበር። ከዛ በኋላ ሁለተኛ ስወድቅ በጣም ከፍቶኝ ነበር። ታዲያ አንዴ መጽሐፍ ላይ ምን አነበብኩ መሰላችሁ? ቅዱስ ያሬድ ሰባቴ ከወደቀ በኋላ አንድ ዛፍ ላይ ቁጭ ብሎ አንድ ትል ሰባቴ ወድቃ በስምንተኛው ያሰበችበት ስደርስ አያት። እሱም ከዛ በኋላ ተነስቶ ብዙ ትልልቅ ስራዎችን ሰራ። ይሄ ነገር ለኔም ስንቆ ነኝ። ደጋግሜ በወድቅ እንኳን አንድ ቀን እንደሚሳካልኝ እርግጠኛ ነበርኩ እና አምና ሳልፍ በጣም ደስ አለኝ። ይሄው ዘንድሮም ደግሞ አለፍኩኝ። አንዴ ወድቆ የሚነሳ ሰው ድጋሚ አይወድቅ። መውደቅን አትፍሩ። ደግሞ መጽሐፍም አንብቡ። ከመምህር ብቻ ሳይሆን ከህይወትም ተማሩ። ሌላው ቤዚን በጣም አመሰግናለሁ። እንድበረታ እንድጠነክር ብዙ ረታኛለች። ሌላው አንድ መናገር የሚፈልገው ነገር ቢኖር ፕሮፌሰር ሆን ምኞት ፕሮፌሰር ሆን ያሳያቸዋል እና እና መልካም ረፍት ቹቻ። ቀጥያበት እናያለን ስዕሉን የፕሮፌሰርን ምኞት ያሳካለት መልካም ጊዜ የችላል ታዲያ የችላል እንደገና እንዴት ያደረገሽ ነው? በጣም ነው ደስ የሚለው። ብሩኬንማ በተብተይ የሚናገረው ሁሉ ጠፍቶት ነበር። እንዴት ሳወራው ጊዜ ዝም አለኝ። እና ለምዶ ዝም የምትለው ነው መስለው እኔ ደስ ሲለኝ ማውራት እንደማልወድ አታውቂ ምናምን ሲለኝ ነው። ሄሎ ጊሊያድ፣ አሁን ከግቢ ወጥተናል ወደ እናንተ እየመጣን። በቃ እኔ እናቸውን በእንጃቸው መጣል። አዎ በዛው መንገር ነው። በቃ ባቋራጭ መኩል እንመጣለን እንደ ተባባሉ እናረጋለን። እሺ እኔ ምን ሻንቹ ወይ ለፊዮሪኮ ሁሉ ነገር ነገርኳት። እና ምን አለች? ይሄ እኮ የሚጠበቅ ነገር ነው ብላ ያው ራሷን አሳመነች። ለሷ ከባድ እንደሚሆን ይገባኛል፣ ግን ደግሞ ምንም ማድረግ አይቻልም። ፊዮሪ በጣም ጎበዝ ልጅ ነች። ሁሉንም ነገር አምና ተቀብላለች። በጣም ደስ ይላል። ማን? ሶሲ ነች። ሄሎ ሶሲ፣ እንዴት ነሽ? እየተሻለሽ ነው? እኛማ ከትምህርት ቤት ካርድ ተቀብለን ወደ ቤት እየሄድን ነው። ባክሽ ተበልጫለሁ፣ ሁለተኛ ነው የወጣሁት። ያንቺ ዲ ማለት የባለፈው ካፌ እርግጠኛ ነሽ? እሺ በቃ መጣሁ። እሺ
ሶሲ ነች ደና ነች ደና ነች ዴቭን የባለፈው ካፌ ቀጥራው እናንተንም ላገኛችሁ ይያለች ነው እንዴ ወይ ከመጮ ተነስተ ነው ያው እንግዲህ መተኛ አስደብሯት ይሆናል እቺ እብድ ሆነሽ ልጅ በቃ አሁን እንሂድና ትንሽ እናጫውታታሻል አህራን ያልሄድ ለምን አቤቴ ለራሴ ርቆኛል ምን ነው ችግር አለ እንዴ እሱማ የለም ግን አሁን ቤት ገብቼ ልብስ ቀይሬ ከዛ ከብሩኬ ጋር እንገናኝ ነው አዲስ ፍቅር ሲያመናቅር አሉ እሽኛስ እንግዲህ ራሳችሁ ጉዳይ አንቺ ሜደሽ ከነሶ ሲጋ ከነዴብ ጋር ፈታ በይ እኔም ወደዛው ልጅ ይሻላል ይሻላል እሺ በቃ እንግዲህ ቻው እስከዚህ ተፈኝ ነው ታካ ልጅ ይጂ በቃ አሃንቹ በስተመጨረሻ ሁሉም ነገር ተስተካከለ هاي انيچو لينش دانا نين قوي داني مندنو نغارو من ميكي يني بيه